ለማ በገበያ በ1980ዎቹ መጨረሻ ገና 20 ያልደፈነ ጎረምሳ ነበር። ከ12ኛ ክፍል በላይ ገፍቶ ባለመሄዱ እንደ አብዛኛው ኢትዮጵያዊ የዕለት ኑሮን ለማሸነፍ ይታትራል። ከኦሮሚያ የደህንነት ኃላፊ ወርቅነህ ገበየው ጋር የተዋወቀበትን ቀን ደጋግሞ ያመሰግናል። የባህሪው ጭምት መምሰል ለሥራው ማመቸቱን አስተውለዋል። የወርቅነህ ቢሮ ቀዳሚ ግዳጅ በህቡዕ የሚንቀሳቀሰውን የኦሮሞ ነፃ አውጪ ግንባር ማሽመድመድ በመሆኑ ይህንን የሚመለከቱ ወሬዎችን እያመጣላቸው ተቀራርበዋል። በመኖሪያ አካባቢው የድርጅቱ አባላትና ደጋፊዎች ናቸው ብሎ ስለሚጠረጥራቸው ሰዎች የተረጋገጠውንም ያልተረጋገጠውንም ይነግራቸዋል። ከዚህ በሚያገኘው ጉርሻም ኑሮውን ይደጉማል። እንዲህ አይነቱ አሰራር በታላላቅ አገራትም የተለመደ ነው። ከመደበኛ የደህንነት ሰራተኞች በተጨማሪ ተባባሪ አካላትን መልምለው ሲጠቀሙ ይስተዋላል። ለአንድ ሁለት ዓመት ትጉ አገልጋይነቱን በማስመስከሩ በ1989 ዓመተ ምህረት የደህንነትና ኢሚግሬሽን ጉዳዮች ዳይሬክቶሬት በቋሚነት እንዲቀጥረው በወርቅነህ የተፈረመ ደብዳቤ ተጻፈለት። ተቋሙም እጁን ዘርግቶ ተቀበለው። በወቅቱ የትምህርት ደረጃ መስፈርት 12ኛ ክፍል በቂ እንደነበር አስታውሳለሁ። ኮተቤ አናት ላይ በተደላደለው የደህንነት ማሰልጠኛ ለስድስት ወር መሠረታዊ ጉዳዮችን በለብ ለብ ተምሮ ለውስብስቡና ምስጢራዊው የስለላ ዓለም ብቁ መሆኑን የሚያረጋግጥ ምስክር ወረቀት ተሰጠው። በምልማዩ ድጋፍ በአዲስ አበባ የውስጥ ደህንነት መምሪያ የተመደበበትን ደብዳቤ ይዞ የክፍሉ ኃላፊ ወደ ነበሩት ወልደ ሥላሴ ወልደ ሚካኤል ቢሮ በመግባት ወረቀቱን ሰጣቸው። ስሙን ከና አባቱ እንዳነበቡ አንተን አምኜ እዚህ እንድትሰራ የምፈቅድ ይመስልሃል ሲሉ ተቆጥተው ወደ መጣበት መለሱት። ገመናን አሳልፎ እንደ መስጠት የቆጠሩበት መግፍኤ ዋነኛ ግዳጃቸው የኦነግን ዱካ መከተል በመሆኑ ነው። ግምታቸው ግን ስህተት ነበር። ወጣቱ በቅሬታ እንደተዋጠ የወልደ ሥላሴን ምላሽ ለወርቅነህ በመናገሩ ጉዳዩ እንደገና ወደ ሰው ኃይል አስተዳደር ተመርቶ ቀበና በሚገኘው የደህንነት ቴክኒክ መምሪያ ሬዲዮ ክፍል ተመደበ። ከግለሰብ ወደ መንግሥት ወሬ አቀባይነት ተሸጋገረ። እዚያም ሆኖ መረጃዎቹን ለኦሮሚያው ኃላፊ ማሾለኩን በመቀጠሉ ወዳጅነታቸው እየጠነከረ መቀራረባቸው እየጠበቀ ሄደ። በ1993 ዓመተ ምህረት ህውሃት የተናጠበት የህንፍሽፍሽ ፍንጣሪ መሃል አገር ደርሶ ኦህዴድን በአፍ መፍቻ ቋንቋ አጡዞ ለድርጅታዊ መንፈራቀቅ አጋለጠው። እነ ዶክተር ነጋሶ ጊዳዳ ተሰናብተው እነ ወርቅነህ ገበየው ተተኩ። የያኔው የደህንነቱ ማሰልጠኛ የበላይ የዛሬው የአገር ውስጥ ደህንነት ኃላፊ አሰፋ አብዩም አባተ ኪሾን ተክተው ደኢህዴንን የተቀላቀሉበት ወቅት ነው። ወርቅነህም ሰላዩ ወዳጃቸውን ከፌዴራል ወደ ኦሮሚያ አዘዋውረው በክልሉ የጸጥታ ጉዳዮች አማካሪነት እንዲሾም አደረጉት። ጥቂት ዓመት ብቻ ያገለገለው ዕድለኛው ወጣት የአዱኛ በር ወለል አለለት። ይህ ሰው ለማ መገርሳ ነበር። በገነጋን ገልማ አባገዳ ዱፍተን በዕድሜም በሥልጣንም ስለ ጎለመሱ ትርክታችንን በአንቱታ እንቀጥላለን። ለማ በገበያ የጽሑፉን ርዕስ የተዋስኩት ኦቦ ለማ በ2011 ዓ ም ወረሃ ነሐሴ የዓመቱ በጎ ሰው ተብለው በተመረጡበት መድረክ ካስተላለፉት መልእክት ነው። ጥቂት ግለሰቦች ከፊት በመሆናችን እንጂ መላው ኢትዮጵያ ሕዝብ ዋጋ የከፈለበት ጉዳይ ስለሆነ በተለይም ደግሞ የፖለቲካ ገበያ ውስጥ ያለን ፖለቲከኞች ለዚህ ቅን ሐሳብ ተገዢ ከሆንን ጥቂት ግለሰቦች ከፊት በመሆናችን እንጂ መላው የኢትዮጵያ ሕዝብ ዋጋ የከፈለበት ጉዳይ ስለሆነ ያንን ቆሻሻ አራግፈን ከተውን በቅን ልብ፣ በቅን አስተሳሰብ በተለይም ደግሞ የፖለቲካ ገበያ ውስጥ ያለን ፖለቲከኞች ለዚህ ቅን ሐሳብ ተገዢ ከሆንን ስሜታችንንና ፍላጎታችንን ከገደብን
ኢትዮጵያን ለመለወጥ ለዘመናት የነበራትን ቆሻሻ የፖለቲካ ባህል አራግፋ ወደ ዲሞክራሲ ስርዓት የመሻገር ዕድሏ ሰፊ ነው። ለማ ቆሻሻና ቅን ብለው ለሁለት በከፈሉት የፖለቲካ ገበያ ውስጥ ከሚሳተፉ ተዋንያን ፊት አውራሪው መሆናቸውን ይዘን ለሰሞነኛው ፍንገጣ የሰጡትን ምክንያት ደምረን የቀደሙትን በጎ መልእክቶቻቸውን ቀንሰን ወቅታዊውን የገበያ ውሎ እንገመግማለን። በቪኦኤ ይፋ ያደረጉት የተቃውሞ መነሾ ዋነኛ ጭብጥ የተገፋው ኡኡታ ከመሆኑ በተጨማሪ የመደመር ሐሳብ ትክክል አይደለምና ይሁን ቢባል እንኳ ወቅቱ ገና ነው በሚሉ ተጻሪዎች የተሞላ ነው። ምሽጋቸውም ያው የፈረደበት የኦሮሞ ጥያቄ ነው። ያለፈው ዓመቱን የቡራዩ ጭፍጨፋን በተመለከተ በሰጡት አስተያየት ለአንድነት ተብሎ ብዙ ሲለፋበት ቆይቶ በግለሰቦች እኩይ ተግባር ሕዝቡ እንዲለያይ ለማድረግ የሚደረገው ጥረት አሁንም በጣም ከፍተኛ ነው። በእውነት እኛ ኢትዮጵያውያኖች ዛሬ ላይ ሆነን ስናይ ይሄ የኢትዮጵያ ፖለቲካ እያደገ ነው ወይስ ወደ ኋላ እየተመለሰ ነው የሚለውን ልንነጋገርበት ይገባል ሲሉ በአጽንኦት ማሳሰባቸውን ስናስታውስ ነው በሬዲዮው በኩል አደገኛ መርዝ መነስነሳቸው የሚገለጥልን። እንዲህ ነበር ያሉት፣ ወደ ሕዝባችን እንመለስ፣ ሕዝባችንን እናዳምጥ ተባብለናል። ካሁን ወዲያ ሕዝባችን የማይፈልገውን አናደርግም ብለን እፊቱ ምለናል። ሕዝቡም አመነን። አሁን ብድግ ብለን አዲስ ነገር ይዘን ስንመጣ ሕዝቡ ሊያውቅ ይገባል። አልሰሜን ግባ በለው። የኦሮሞ ሕዝብ የማይፈልገው ኦነግ እያሉ ልጆቹ ብልት ላይ ያንጠለጠሉበትን ስቅየት፣ በየበረሃው ገለው የቀበሩበትን ጭካኔ፣ እርስ በርስ የማጋደሉን ክፋት ነው። እንዲህ አይነቱ መክለፍለፍ ከደህንነቱ የኦፕሬሽን መምሪያ ጋር ያሳለፉት ወርቃማ ዘመን ሂሳብ ከጌታቸው አሰፋም ቀድሞ እንዲወራረድ ይገፋል። የትላንቱ ለማ ከጸጥታ ጉዳዮች አማካሪነት በአጭር ጊዜ ውስጥ ወደ ፖሊስ ኮሚሽነርነት ተረማምደዋል። እስርና ሞት በረከሰበት ድኅረ ምርጫ 97 በዚህ ኃላፊነት ላይ እንደነበሩና በኋላም የክልሉ የጸጥታና ደህንነት ቢሮን መረከባቸውን መዝግቡና ተከተሉኝ። ከፌዴራሉ ኦፕሬሽን መምሪያ ጋር በትብብር የሰሩበት ጊዜ ለኦሮሞ ወጣቶች ዘመነ መከራ ተብሎ ይጠቀሳል። አቶ ስዬ አብርሃ የእስር ቤቱ ቋንቋ ኦሮምኛ ይመስላል ሲሉ ሐዘናቸውን የገለጹበት አውድ የእርሳቸውን ፍሬ እንደሆነ ማን የዘነጋው? የብሔራዊ መረጃ መዋቅር በውስጥ ደህንነት ጥበቃ ዋና መምሪያ የሚተዳደሩ የክልልና የዞን የደህንነት ኦፊሰሮች በክትትል፣ በስልክ ጠለፋ፣ በወኪል፣ በተባባሪ ታርጌቱን ለይተው ሲጨርሱ የሚተላለፈውን ውሳኔ የሚያስፈጽመው ኦፕሬሽን መምሪያ እንደሆነ ይነግረናል። ታርጌቱን በቁጥጥር ስር ለመዋል ሲወሰን ደግሞ የጥበቃ ዋና መምሪያ ልዩ ኮማንዶዎች ይሰማራሉ። አቶ ለማ ከዚህ መዋቅር ጋር በስመ ኦነግ ጥቆማዎች በመስጠት አንዳንዶችን ደግሞ ለጉዳይ እንደፈለጓቸው በማስመሰልና አሳቻ ቦታ ቀጥሮ በማሳሰሩ ረገድ ከተባባሪነት ዘመናቸው ጀምሮ መሳተፋቸውን መረጃዎች ይጠቁማሉ። የክልሉ ፖሊስ ኮሚሽነር በነበሩበት በድኅረ ምርጫ 97 የሸዋ ኦሮሞ መጠነ ሰፊ ስቅየት ተፈጽሞበታል። ናዝሬት ላይ ቅንጅት በማሸነፉ ካሰሯቸው ወጣቶች መሃል ሦስት የአማራ ተወላጆች ዛሬም ወደ ውዶቻቸው አለመመለሳቸውን የወጋ ቢረሳ ካልሆነ በቀር በገሃድ ይታወቃል። በኦነግነት ከተፈረጁ የሸዋ ኦሮሞዎችም አብዛኛው ከፖሊስ አባልነት ተጠራርገው የተባረሩት በእርሳቸው ዘመን እንደነበረ ከሰላሌ እስከ ያያ ጉለሌ፣ ከገፈርሳ እስከ ሰንዳፋ የተደፈቀ ሐቅ ነው። የውስጥ ደህንነት ጥበቃ ዋና መምሪያ ኃላፊ መስፍን ገብረ ሚካኤል ወይም መስፍን ወጠጦ በ93ቱ የህወሓት ክፍፍል ሲነሱ ከተኳቸው ወልደ ሥላሴ ወልደ ሚካኤል ጋር የጠበቀ ግንኙነት የፈጠሩበት ወቅት በኦሮሞ ልጆች ላይ መከራ የዘነበበት ስለመሆኑ በስፋት መወራቱን ካልሰሙ እውነትም ጆሮ ለባለቤቱ ባዳ ነው። በነገራችን ላይ በፌዴራል ደረጃ ብቻ የነበረውን የክትትል መምሪያ በኦሮሚያን በማቋቋም ሰቆቃው ጫፍ እንዲረግጥ ያደረገው ማን ነው የሚለውን ጥያቄ ለመመለስ ምክትል የደህንነት ሹሙ አቶ ኢሳያስ ገብረ ጊዮርጊስ ኦቦ ለማን ጠርተው
እኛ እኮ ኦነግ እንዲዳከም እንጂ ጨርሶ እንዲጠፋ አንፈልግም በማለት አፈናው እንዲላላ ያስተላለፉትን መልእክት መተንተን እንደሚጠይቅ ለማስታወስ ወዳለሁ። በጥቅሉ ተዘርዝሮ ከማያልቀው የህወሓት መረን የለሽ ግፍ በተጨማሪ ለማም ሆኑ ጥፋታቸው በበጎ አበርክቷቸው የታጠፈ ኢህአዴጎች ስልጣን ለመያዝም ሆነ ላለመልቀቅ የፈጸሙት ወደር የለሽ በደል ያልተወራረደ ሂሳብ እንደሆነ ባይዘነጉት ጥሩ ነው። አሊያ እንዲህ ኦፍሳይድ ሲገቡ ወይም ማኖ ሲነኩ የመነዘሩ መተረኩ ይቀጥላል። ማን ነው የተለወጠው? ከነዚህ የስቅየት ፋብሪካዎች አስተዳዳሪነት በኋላ የንግድ ቢሮ አፈ ጉባኤ በመጨረሻም የክልሉን የፕሬዝዳንትነት መንበር ጨብጠዋል። እዚህ ሲደርሱ ለወግ ማዕረግ ያበቃቸው ኢህአዴግ ከሩብ ክፍለ ዘመን ፈቀቅ ባለ ትግል ተጎሳቅሎ እጃቸው ላይ ወድቋል። እርሳቸውም ያልጠበቁትን እድል አግኝተው በለውጥ መሪነት ተገልጠዋል። በየመድረኩ በሚያሰሙት ጣፋጭ ንግግርም የአንድነት ቤዛ ተብለው ተወድሰዋል። ያ ትውልድ ለኢትዮጵያ ትቅደም ተሰልፎ መዘገኑን የዘነጋው ይህ ትውልድም ሱስ ነው ላሉት ኢህአዴጎች ከመተማ እስከ ቦረና ጨፍሯል። ለምስጋና በተዘጋጀ የአደባባይ ትዕይንት የተወረወረው ቦምብ ሙትና ቁስለኛን ክሱት ቢያደርግም ተራፊው ቦምቡ ፍቅርሽ ሲፈነዳ ላንቺ ብዬ ገባው ዳን እየዘፈነ ከለውጥ ኃይሉ ጋር ወደፊት ቀጥሏል። በአናቱ መንገዶች ሁሉ ወደ ብልጽግና ያመራሉ ሲባል በውስኪ ተራጭቷል። በእርግጥ ኢሰፓም ሲመሰረት የዛሬው አይነት ድባብ ነበረው። አዲስ አበባዬ በጓድ መንግስቱ ኃይለ ማርያም ማዕከላዊነት ፓርቲያችን ይመሰረታል በሚሉ መፈክሮች መድመቋ ትዝ ይለኛል። ከዚህ በኋላ ኢትዮጵያ ያልፍላታል፣ የሰሜኑም የደቡቡም ችግር በአንድ ቀን ይፈታል፣ ፕሮፓጋንዳዎችም ቴሌቪዥኑና ሬዲዮኑን አጨናንቀው እንደነበር አስታውሳለሁ። ልዩነቱ እዚያ ከሁለቱ የአብዮቱ መሪዎች አንዱ ገና በማለዳ መንገድ መቅረቱ ሲሆን፣ እዚህ ከመውረጃው አልፎ ከተጓዘ በኋላ ማፈንገጡ ነው። ወንድም ዓለም የብዙ አብዮቶች ጥርስ የጠነከረው የራሱን ሰዎች በማላመጥ እንደነበረ ተስቷል። የፖለቲካ ሳይንስ መማርና ፖለቲካን መዘወር ዝምድና የላቸውም። የዩኒቨርሲቲ መምህራን የነገሩ ፍልስፍና ትክክለኛ መልስ የሚሆነው በክፍል ውስጥ ለሚሰጥ ፈተና ብቻ ነው። ከዋነኛዎቹ የፖለቲካ ሳይንስ አስተማሪዎች መካከል የሆኑት ፕሮፌሰር መረራ ጉዲና ዛሬ ድረስ በተቃዋሚ ፓርቲ መሪነት የቀጠሉት ሆቢ ሆኖባቸው ወይም ተረግሞ እንዳይመስል። ፖለቲካ አርት ነው የሚሉትንም አትስማ። ያ ቢሆንማ ለምኒልክ ዙፋን ከተፈሪ ኢያሱ ይበልጥ ነበር። በማርክሲዝምስ ቢሆን ከዶክተር ነገደ ጎበዜና ከዶክተር ሰናይ ልኬ መንግስቱ ኃይለ ማርያም ተሽሎ ነው? መለስ ዜናዊ ከነ ትውልደ ወልደ ማርያም የተራቀቀ ይመስላል? ወይስ የበረከት ስምዖን ንባብ ከገዱ አንዳርጋቸው አንሶ ተገኘ? ወዳጄ በባሌምና በቦሌ ዋናው ነገር 4 ኪሎን ቀድመህ ርገጥ፣ ካልሆነልህ ደግሞ በለስ ለቀናው አጨብጭበህ ደር። እዚህ ድረስ ወንበር ለቀህ ከቆምክ ምርጫህ አንድ ነው፤ ቢጭኑት አህያ ቢለጉሙት ፈረስን ተቀብሎ ማደር፣ አሊያም ቃሊቲ ጋር ጠብቀኝ፣ ማሙድ ጋር አላልኩም፣ መጽሐፍን ቆጥቦ ማንበብ። በተረፈ እንደ ሰነበተ መርዶ አልሰማሁም አልገባኝም አይነት ለቅሶን የሚሰማ የለም፣ እድርም አያውቀውም። አይበለውና አንተም ከላይ ብትሆን ከዚህም መክፋት አይቀርም ነበር። መቼም ስለ ራሮት ሰብካ አትፎግረንም። የጨዋታው ሕግም ይህንኑ ያስገድዳል። ሩጫውን ያሸነፈ እንጂ በረጅም ርቀት የመራ የወርቅ ሜዳሊያ አግኝቶ አያውቅም። ምናልባት ወርቁ ሰፈር መሬት ይቀራመት ይሆናል። በተረፈ ዴሞክራሲን አብዮታዊ ብለህ ጠራኸው፣ በብልጽግና አንቆለጳጰስከው፣ ጎርፍ ሆኖ የማጥለቅለቅ ገደል የለውም። ታሪክም ይህን አይልም። ባይሆን አንድነትን ካጠናከረልን የማስተዛዘኛ ዕጣ እንደደረሰን ቆጥረን ተመስገን እንላለን። ኢሳያስ አፈወርቂ የሻዕቢያ መሪ ሆኖ 48 ዓመታትን የቆየው በሁለት ነገር በመብለጡ ነው፤ ስልጣን በመጠቅለልና ጠብቆ በማቆየት። ለምን? ስልጣን መያዝ ብቻውን በቂ አይደለማ። ለዚህማ ኃይለማርያም ደሳለኝም እኮ ስልጣን ይዞ ነበር። እናልህ ፖለቲካ አርት ነው የሚለውን አርቲ ቡርቲ ትተህ አጥርህን ጠብቅ፣ ጓደኛ ረስተ የእሳት ሰይፍን አገለባብጥ። ከወዲ አፎም ግለሰብ ከተቋም መግዘፉን ስትማር ኤርትራ ማለት ሻዕቢያ፣ ሻዕቢያ ማለት ደግሞ ኢሳያስ አፈወርቂ ነው ያለበት መግፌ ይገባሃል። ጠላትን መጣል ብቻውን በቂ አይደለም፣
በወደቀበት መርገጥ ያስፈልጋል። አንድም እንዳያዳግም ሁለትም ለቀጣዩ አፈንጋጭ መቀጣጫ እንዲሆን ሲል ተሰማዋል። ይህ ምክር ለማ መገርሳ መንግስትን ወክለው ወደ አሜሪካ ለመሄድ ኤርፖርት ሲደርሱ በቪአይፒ አታልፍም ተብለው ከተፈጸመባቸው ክብረ ነክ ድርጊት ጋር አይገናኝም። ነገሩን ፌክ ኒውስ ነው የሚሉ ፌከኞችንም አትመን፣ ወሬው እውነት ነውና። ኤርፖርቱ ሁለት የቪአይፒ በር አለው። በመጀመሪያው ጠቅላይ ሚኒስትሩ፣ ምክትላቸው፣ ፕሬዝዳንቷ፣ የውጭ ጉዳይና የመከላከያ ሚኒስትሮች አልፉበታል። ሚኒስትሮችና ጀነራሎች ደግሞ የመፈተሻ ኤክስሬ ማሽን ባለው ሁለተኛው በር ይጠቀማሉ። ለማ እንዲገቡ የተደረገው በዚህ በኩል ራጅ ተነስተው ነው። ነገሩ ሆን ተብሎ ለማበሳጨት ነው ወይስ በስህተት የሚለውን እያሰላሰል ካዝግም። ሌላው ከሐማሴኑ መሪ የምትማረው ስልት ተቀናቃኝህ ኤግዞስት እስኪያደርግ ጠብቀው፣ በአፍለኝነቱ አትጋፈጠው ወይም አድፋጭ ሁን የሚል ነው። በእርግጥ ኦቦ ለማ ከደርዘን ጊዜ በላይ ጠቅላዩን ተፈታትነዋል። የዘንዶውን ጉድጓድ ሸቅሽቀዋል። 4 ኪሎ ስለ ውህደቱ በተናገረ ማግስት ጨፌው ኦዴፓ በሕገ መንግሥቱና በፌዴራሊዝሙ እንደማይደራደር ያስነበበው መግለጫ እኔ እናንተን አይመለከትም፣ ከኮዬ ፈጬ እስከ ለገዳዲው ማፈናቀል መተጋገያ ነበር። የኦሮሚያ ቤተ ክህነት አጀንዳንም እዚህ አካባቢ ፈልገው። የአምቦ የአደባባይ ውግዘትም ሆነ የመደመር መጽሐፍ ቃጠሎ ባለቤት አልባ ነው ብለህ እንዳታስብ። የለማ ገበያ። ለማ የትላንቷን ኢትዮጵያ አብዝተው ቢሰብኩም የአንድነት ፓርክ ሲመረቅ አጥር ቀለም ቀብቶ ገዳይ ከሚያነግስ ጋር አልገኝም ብለው መቅረታቸው ተሰምቷል። ለኖቤል ሽልማቱ ክብር በሚሊኒየም አዳራሽ ወደ ተዘጋጀው ፕሮግራምም ላለመሄድ ፈልገው ነበር። ይሁንና የመከላከያ ጠርናፊ የሰላም ሚኒስቴር አለቃ ሙፈሪያት ካሚል ከተማ ውስጥ እንዳለ አውቃለሁ፣ ፕሮግራሙን ያዘጋጀነው እኛ ነን፣ የግድ መገኘት አለብህ ሲሉ ባስተላለፉት ቀጭን ትዕዛዝ መታደማቸውን የሾለኩ መረጃዎች አስረግጠዋል። አብይና ለማ ልዩነታቸውን ለመፍታት በድርድርና በሽምግልና ሲታሹ መቆየታቸው ይታወቃል። ወደ ሚዲያው የወጡበት የወዲያውኑ ምክንያት ከመግለጫው 2 ቀን በፊት የአቶ አዲሱ አረጋ ከቦታቸው መቀየርና 350 የኦሮሞ አክቲቪስቶች በቤተ መንግሥት መወያየታቸው እንደሆነ ይጠቀሳል። ጠቅላዩ ሀበሻ ነው፣ ነፍጠኛ ነው፣ አምባገነን ይሆናል እያላችሁ ፌስቡክ ላይ የምትጽፉትን እስኪ አንድ በአንድ አንሱትና እንወያይበት በሚል የጀመሩት ስብሰባ በመግባባትና አንድነት ፓርክን በመጎብኘት ተጠናቋል። በመጨረሻም ከአማራ አክቲቪስቶችም ጋር አብራችሁ ስሩ፣ አለዚያ የትም አትደርሱም የሚል ምክር ለግሰዋል። ለማ አብይ በፌዴራልና በመከላከያ ተቋማት ላይ ራሱን አጠናክሯል፣ ከዚህ በላይ ባዘገየው ጉዳዩ ዋጋ ያጣል ብለው ሚዲያ ላይ መቅረባቸውን የፍትህ ምንጭ ተናግረዋል። ተቃውሟቸውን ባሰሙበት ቃለ መጠይቅ ከዚህ ቀደም ሲያወግዙት የነበረውን ሴረኝነት ለፖለቲካ ገበያ አቅርበዋል። የእኒህ በጎ ሰው ቅሬታ ቅንነት የነጠፈበት ከመሆኑ በዘለለ ከመቀሌው ቡድን ጋር መመሳሰሉን ለመረዳት ጨርፈን እናንብብ። በሽግግር ውስጥ ነው ያለነው። ይህ ጊዜ የውሰት ነው እንጂ የኛ አይደለም። በዚህ በውሰት እየመራን ባለንበት ጊዜ ውስጥ ደግሞ ከተለያየ ቦታ ብዙ ችግሮች እየገጠሙን ነው። ከፊታችን ያለው ምርጫ በሰላም እንዲጠናቀቅ ማድረግ የመንግስት ግዴታ ስለሆነ በፍጥነት አንዱን ነገር ሳያፈጥኑ መደራረቡ ትልቅ ጥርጣሬ ውስጥ አስገብቶኛል። ፖለቲካ ከፈጻሚውና ከሚነገረው በላይ ከጀርባ ያለው ዓላማ ምንድን ነው የሚለውን በትክክል ማየትን ይጠይቃል። ይህ ፕሮጀክት ማን ጠነሰሰው? ማን ተሳተፈበት? የህወሓት የማስመሰያ ጥያቄ ከዚህ የተለየ አለመሆኑ ግልጽ ነው። ትልቅ ጥርጣሬ ውስጥ አስገብቶኛል። ጀርባው ይፈተሽ፣ የሽግግር መንግሥት ነን፣ ምርጫው ተዘንግቷል የመሳሰሉትን ረብ የለሽ ጭብጦች እንኳ በቀሽም ሴራ መበጀታቸውን ጠቁሞ ማለፉ በቂ ነው። ቢያንስ የመደመር ሐሳብ አይረባም ቢሉ የተሻለ ተደማጭነት ይኖራቸው ነበር። መቼም መላው የኢትዮጵያ ሕዝብ አንድነቱን ይፈልጋል። ሆኖም ከመቶ ሚሊየን ሕዝብ 1 ሚሊየን ያበዱ አሉ፣ አማኑኤል መግባት ያለባቸው። ስለዚህ ከራሳችን ጎሳ በረት እንውጣ ባካችሁ፣ ከዚህ በረት እንውጣ አይጠቅመንም እያለ ሳግ የተናነቀው ፖለቲከኛ ቀኝ ኋላ ዞሮ እኛ የኦሮሞ አመራር አባላት የኦሮሞ ሕዝብ አምኖን ያቀረበልን ትላልቅ ጥያቄዎች አሉ፣ እነዚህን ጥያቄዎች እንመልስላችኋለን ብለን ቃል ገብተናል።
ህዝባችን ይህንን ጥያቄ ያቀረበልን የትላንቱን ኦህዴድ ስም ለውጠንለት ኦዴፓ ካልን በኋላ ነው። ስለዚህ ህዝቡ ጥያቄውን 1 2 3 ብሎ የሰጠው ለሀገራዊ ፓርቲ ሳይሆን ለኦዴፓ ነው። ይህን ማድረግ ትክክል አይደለም፣ እምነት ማጉደል ይሆናል ሲል ማመን ቀርቶ መስማት እንዴት ያስችላል? እስከ መቼ ነው ብሔር እንዲህ ለጭብጥ የለሽ መከራከያ ማላሻ እየተደረገ የሚቀጥለው? የአቶ ለማ መግለጫ የተሸፈነበትን አሉባልታና ትርኪ ምርኪ ፍረጃን ከገፈፍ ነው የመቃወሚያቸውን እውነተኛ ምክንያት ለጋዜጠኛው ሲናገሩ እናዳምጠዋለን። ያለኝ ተሰሚነት እምብዛም ነው። ተሰሚነት ቃጣው ውያደርኩ። ተሰሚነትና ድርሻ ሳይኖርህ እንዲህ አይነቱ ውሳኔ ላይ መሳተፍ አስፈላጊ አይደለም፣ አላምንበትምም። ስለዚህ ነው ልዩነቴን ይዤ ወጣሁት። ሌላው ጉዳይ ኦዴፓ ሲፈርስ ወዴት እንደሚሄዱ ሲጠየቁ የሰጡት መልስ ነጭ ውሸት መሆኑ ነው። ከዚህ ድርጅት ውጣልን ብለው እስካልወሰኑ ድረስ ልዩነቴን ይዤ እሟገታለሁ። እኔ ብቻ ሳልሆን ቅራኔ ያላቸው የሚከራከሩ ብዙ አሉ። ከሆነልን እናስተካክላለን፣ ካልሆነ ከኦሮሞ ሕዝብ ጋር ተመካክረን የሚበጀንን እናደርጋለን። የፓርቲው ጠቅላላ ጉባኤ ውህደቱን በምልአት ሲያጸድቀው የጎደለው አንድ ድምፅ ሲሆን ያም በአዳራሹ ያልነበሩት የእርሳቸው ድምፅ ነው። ወይዘሪት ብርቱካን ሚደቅሳም በታዛቢነት ተገኝቶ ያረጋገጡት ሐቅ ነው። ከኦሮሞ ሕዝብ ጋር ተመካክሬ የሚሉትን እንኳ ከአፋዊነት ባያሳልፉት የተሻለ ነው። ከላይ ጨርፈን እንዳየነው አሳ ጎርጓሪነትን ሊያስከትል ይችላል። በግልባጩ ኦነግ ሸኔ በህውሃት አስከፊ ዘመን ዶክተር አብይ ያቀበሉት መረጃ የመሪዎቹን ሕይወት እንደታደገ መመስከሩን ስናስታውስ አንድ ጣትህን ወደ ሌላው ስትጠቁም አራቱ ወዴት ያመለክታሉ የሚል ጥያቄ ለማንሳት እንገደዳለን። መደምደሚያ። ከውህደቱ ጋር ተያይዘው ከሚነሱ የቢሆን ሐሳቦች አንዱ ዶክተር አብይን ከኦሮሚያ ለማባረር ወይም ለማሸነፍ መፍትሄው ኦዴፓን ለቀው ብልጽግናን የሚያጠብቁበት ጊዜ ተደርጎ ሊወሰድ መቻሉ ሩቅ ቢመስልም ያልመከነ ድል ነው። ጠንካራ ተቃውሞ ያልገጠማቸውም ከዚህ አኳያ ነው ብሎ መገመቱ ክፍት ነው። የለማም ፍንገጣ እነ ጀዋርን የመቀላቀል ቅድመ ዝግጅት ሊሆን ይችላል።